ሰላም እንደምን አላችሁ ውድ ተመልካቾቼ እኔ እግዚአብሔር ይመስገን በጣም ደህና ነኝ ዛሬ ይዤላችሁ የቀረብኩት የፓስታ በአትክልት አሰራር ነው እንደምትወዱት ተስፋ አደርጋለሁ አብራችሁኝ ቆዩ ለመስራት የተጠቀምኩት ፓስታ 2 ቲማቲም ግማሽ ጥቅልጎመን 1 ሽንኩርት አረንጓዴውና ቀዩ የፈረንጅሽቃርያ ግማሽ 2 ካሮት ዘይት ጨው 1 የሾርባማንኪያ የቲማቲም ድልህ 1 የሻይማንኪያ ኮረሪማ እና 1 ትንሽ ማንኪያ በርበሬ ናቸው በርበሬውን ካልፈለጋችሁ ማስቀረት ትችላላችሁ ሁሉንም እንደዚህ ከታትፌ ጨርሻለሁ ቅድም ያላሳየሁት እዚህ ጋር 8 ፍሬ ነጭ ሽንኩርት ተጠቀማለሁ አሁን ወደ ማብሰሉ እንሄዳለን በመጀመሪያ ሽንኩርቱንና ካሮቱን በዘይት ተጠብሰዋለሁ አሁን ነጭ ሽንኩርት ጨምራለሁ ቲማቲሙን ጨምራለሁ ከዛም በርበሬውን ቲማቲም ድልሁን እና ኮረሪማውን ጨምሬ አብሬ አበስለዋለሁ ቶሎ ያማሰል አበስለዋለሁ አሁን ጥቅልጎመኑን ጨምረዋለሁ ቃሪያውንም ጨምረዋለሁ እና በደንብ አድርጌ አዋህደዋለሁ ጨው ጨምራለሁ ያው የምንፈልገውን ያህል ጥቅልጎመኑን በጣም አናበስለውም ያው ከጥሬነት ሲወጣ ይበቃዋል ማለት ነው ለፓስታው ውሃ አፍልቻለሁ ጨው ጨምርበታለሁ ከዛም ፓስታውን ጨምረዋለሁ
ከዛም ክዳኑን ሳልከድን እንዲበስል እተወዋለሁ ፓስታው በስሎልኛል በጣም ሙክክ ብሎ እስኪበስል አላቆየው ይሄ ይበቃዋል አወጣዋለሁ አሁን ይሄ ይበቃዋል ፓስታውን እንጨምረዋለን እና በደንብ አዋህደውና እሳቱን አጠፋዋለሁ እሳቱን አጠፋዋለሁ ይሄንን ይመስላል በጣም የሚጣፍጥ ጤናማ የሆነ ፓስታ በአትክልት ነው እናንተ ሞክሩት ትወዱታላችሁ እና ይሄን ቪዲዮ ከወደዳችሁት ላይክ ሼር አድርጉ አስተያየትም ካላችሁ ጻፉልኝ ሰብስክራይብ ያላደረጋችሁም ሰብስክራይብ በማድረግና የደወል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ ይደርሷችኋል ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልብ ያመሰግናለሁ በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ ደህና ቆዩኝ